በነገራችን ላይ አምና በስልክ ያየሁትን ዘንድሮ ባይን ያየሁት ያው ከመጀመሪያውም ቢሆን በጣም ያሳዝናል። ናም ጋይስ እንደምታያቸው ወንዶቻችን እዚህ ባጭሩ ታጥቀዋል፣ ሊዘምቱ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናቸው? ወልና ሰዓዳ ዩቲዩብ ተከታታዮች፣ ውድ ጓደኞቻችን፣ ቤተሰቦቻችን ደህና ናቸው? ወይኛለን አልሐምዱሊላህ ደህና ነን። ዛሬ ጉዞ ከኮምቦልቻ ወደ መርሳ ምናምን ጦርነት ወዳለበት እየተጓዝን ነው። እንደምታዩት የኮምቦልቻ መንገድ ነው። በነገራችን ላይ እኛ ከኮምቦልቻ ወደ መርሳ ምናምን ወደ ሀይቅ በምንሄድበት ሰዓት ብዙ ስደተኞች እቃቸውን እየጫኑ እነሱ ራሱ መኪናና ባጃጅ በጣም ነው የሚሄደው። ያው አንዳንድ ነገሮች ላይ አንዳንድ ቦታዎች ላይ ቀርጨላችኋለሁ። ብዙ ስደተኞች ወደ ኮምቦልቻ ምናምን ደሴ እየገቡ ነው ያሉት እና በጣም የሚያሳዝነው ዱአ እናድርግ ለሀገራችን። በተለይ እኛ ወሎዬዎች በጣም ተሰቃየን ወላሂ። በጣም ነው የሚያሳዝነው። እንደምታያቸው ብዙ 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 አላ ብዙ በእግራቸው የሚጓዙ አሉ። በእግራቸው የሚጓዙት ብዙ አልቀረጽኳቸው፣ ግን በመኪና እንደዚህ መኪና ላይ አይበቃቸው ብሎ ራሱ መኪና ላይ ነው እንትን ያሉት። ወላሂ ያልክስ አሁን እንደ ለመሰለ እንደው ስራ ነው ፈዋት ቀል ነገራችን ላይ ከዚህ ሀይቅ ደርሰናል። ከሱቁ ሆነን እየቀረጽኩ ነበረ። ያው መኪናው አያቆም ሲጓዝ ነው የሚውለው። ህዝቡ በጣም ተረብሷል። ዱአ እናድርግለት። ወላይ በአይናችሁ ብታዩ በጣም ነው የሚያሳዝኑት። እንደ አላህ ይድረስላቸው እንጂ ወላይ አላህ ይድረስልን ሁላችንን ነን። በእርግጥ እኔም አለሁ በዘን ዘንድሮ የሚሰደዱት አሁን ከቆቦ ወልዳይ እና መርሳዎች ናቸው አብዛኛዎቹ። በነገራችን ላይ ሀይቅና እንደዚህ ኦርጌሳዎች ገና ናቸው። ያን እየተጠጋ ያለ ይሰደዳሉ። ብቻ አላህ ይርዳን፣ አላህ ይድረስልን። በነገራችን ላይ ይህን ሁለት ቀን ዝናብ አልጣልም እንጂ በዚህ ዝናብ ጭቃው ደግሞ ዝናቡ በጣም ኃይለኛ ነው። አላህ ትንሽ ዘንቦ ዝም አይልም፣ በጣም ነው የሚዘንቡ። አላቅሞ ላይ ምን ማድረግ እንደሚቻል አምና ቢያንስ እንኳ ብዙ አመት ያጠራቀሙት የተወሰነ ገንዘብ ነበራቸው። ዘንድሮ ግን ምንም የላቸው። ወላሂ በጣም የሚያሳዝኑት ጉልበታቸው ራሱ አብቅቷል፣ አምና ደክመውበታል። እና መንግስት ድረስልን፣ መንግስት እባክህ ድረስልን ለኛ ለወሎች። የኔ መልእክት እንደዚህ ነው። ብቻ እኔ እንጃ በጣም ነው ያዘንኩት ወላሂ። እኔ በፊት አምና ሲወራም እንዶ ስላላየሁት ነው መሰል በአይኔ እንደዚህ አልመሰለኝ እኮ፣ ግን ዘንድሮ እንደዚህ በአይኔ ሳየው ገና ከጅምሩ በጣም ነው ያሳዝነኝ፣ በጣም ነው የፈራሁት። ሀገራችን በጣም ማስጠል ሆኗል። የሌለ ከዚህ ድህነት ላይ ብሶ እንደዚህ ያለ ሽብር ምናምን ኢትዮጵያ ላይ ሲጀመር ስራ የሚያስፈልጋት ስራ እንጂ እንደዚህ ያለ ሽብር እንኳን አይደለም። ኢትዮጵያ ያደጉ ሀገሮች ላይ ይችላል፣ ያደጉ ሀገሮች ላይ ራሱ አያስፈልግም። ወላይ ድሀው እንዴት ይኖር፣ እንዴት ምን በልቼ ምን ጠጥቼ ልኖር እያለ የሚያስበው ድሀ አሁን ላይ ደግሞ እንዴት ብዬ ነው ማድረው፣ ውላለሁ ወይስ አልውልም እያለ ነው። ወላይ የት ልተኛ ነው የሚሉት። አሁን ሀይቅ ላይ እዚህ ከገባን መናኸሪያ አካባቢ ወላይ ያለ ምናምን እንደ ዝም ብሎ ቁጭ ቁጭ ብለዋል፣ ከድንጋው ላይ ከአፈሩ ላይ በጣም የሚያሳዝነው ወላሂ እንጃ። እኛ ወሎዬዎች ብዙ ጊዜ በጣም ተደጋገመብን። የሌለ እናቶቻችን እህቶቻችን በቃ ተሰቃዩብን። የሌለ ወላሂ በጣም ነው ልብ የሚያደማው። እኔ እንጃ እንዴት አድርጌ ላስረዳችሁ። ብቻ ያማል። ብቻ አላህ ይድረስልን። ዱአ ነው የሚደረገው።